ደህና ናችሁ ወይ? ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ለየት ያለ ምግብ ይዤላችሁ መጥቻለሁ። ከዚህ በፊት ሰርቼ አላውቅም። እንግዲህ ከእናንተ ጋር ላዛኛ እንሰራለን በእኔ አሰራር መንገድ ማለት ነው። አክቹዋሊ ላዛኛ አሰራር ብዙ ጊዜ የተማርኩት ከእናቴ ነው። እሷ እንደምትሰራው ትንሽ የራሴን ነገር ጨመርመር አድርጌ አሳያችኋለሁ። እንደምትወዱት እርግጠኛ ነኝ። ከሰራችሁትም ደግሞ ንገሩኝ ኮሜንቱ ላይ እና እባካችሁን ሰብስክራይብ አድርጉልኝ፣ ኮሜንት አድርጉልኝ እና ደግሞ ላይክ ዘ ቪዲዮ። እናንተ ኮሜንት ስታደርጉ እናንተ ሰብስክራይብ ስታደርጉ ለኔ ትልቅ ሰፖርት ነው፣ ቻናሌም ያድጋል። በዚህም ላይ ደግሞ ለብዙ ሰዎችም ይደረሳል ማለት ነው እና ሼር ማድረጋችሁንም አትርሱ። እንግዲህ ወደ ምግብ ስራችን እንሄዳለን። እሺ አሁን እንግዲህ ላዛኛችንን ለመስራት የሚያስፈልጉን ነገሮች እዚህ ጋር ደርድሬያቸዋለሁ እና አንድ በአንድ እናሳያችኋለን። እዚህ ጋር ይሄ ሪኮታ ጠጋበለው ነው። እዚህ ጋር ሪኮታ ቺዝ የሚባለው ነው። የተለያየ ግሮሰሪ ስቶር ውስጥ ይገኛል። ይሄኛው ደግሞ ሞዘሬላ ቺዝ፣ እዚህ ጋር ፓርሜዛን ቺዝ፣ እዚህ ጋር ይሄ ደግሞ የተፈጨ ስጋ ነው። ከዛ ቅመማ ቅመሞች ይሄ ኢታሊያን ሲዝኒንግ፣ ጨው፣ ይሄ ደግሞ ጋርሊክ እና ሮዝሜሪ አንድ ላይ ተደባልቆ፣ ትንሽ ክራሽድ ፔፐር፣ ኦሊቭ ኦይል፣ ከዛ እዚህ ጋር ማሪናራ ሶስ አለኝ እና ደግሞ 2 ኮንቴነር ቶሜቶ ፔስት እና ጋርሊክ፣ ከዛ ደግሞ ሽንኩርት እና 2 እንቁላል። ኮርስ ላዛኛ ያስፈልገናል። እነዚህ ናቸው ላዛኛውን ለመስራት የሚያስፈልጉን ነገሮች። አሁን እንግዲህ አሰራሩን ደግሞ እንጀምራለን ማለት ነው። የላዛኛ ውሃችንን ጥደናል። እዚህ ጋር ትንሽ ጨው እንጨምርበትና እስኪፈላ እንጠብቃለን። ከፈላ በኋላ ላዛኛውን መጨመር እንጀምራለን። እዚህ ጋር ደግሞ የስጎ መስሪያ ብረት ድስቴን ጥጃለሁ እና እዚህ ጋር ሽንኩርታችንን እንጨምራለን። ይሄ አንድ ትልቅ ሽንኩርት ነው የከተፍኩት እና ይሄንን ትንሽ በሰል እስከሚልልን ድረስ እንጠብቀዋለን። ትንሽ ዘይት ጠብ አድርጌ ከዛ ይሄ እስከሚቁላላ ትንሽ እንጠብቀዋለን ማለት ነው። ሽንኩርታችን እዚህ ደረጃ ላይ ሲደርስ ጋርሊክ ነጭ ሽንኩርት፣ የተከተፈ ነጭ ሽንኩርት ጨምረን እሱንም አብረን እናቁላላዋለን ማለት ነው። እንደዚህ እንደምታዩት። ከዛ ይሄ ደግሞ ትንሽ ከተቁላላ በኋላ እኔ መጀመሪያ ስጋውን ጨምሬ ነው አብሬ ማቁላላው። ስለዚህ የሚቀጥለው ስቴፕ ስጋውን መጨመር ይሆናል ማለት ነው። ሽንኩርታችን እዚህ ጋር ከደረሰልን በኋላ ስጋውን እንጨምራለን ማለት ነው። የተፈጨውን ስጋ እና ይሄንን አብረን ከሽንኩርቱ ጋር በደንብ እንጠብሰዋለን። ትንሽ መብሰል ሲጀምር እና ውሃውን ሪሊዝ ማድረግ ሲጀምር ቅመማ ቅመሞቻችንን እዚህ ላይ እንጨምራለን ማለት ነው። አሁን ስጋው እዚህ ደረጃ ላይ ሲደርስ የጣሊያን ቅመም እዚህ ጋር 2 ማንኪያ ጨመርኩኝ። እንደገና ደግሞ ሮዝሜሪ ላዛኛ ቅመም ሲኖረው ጥሩ ነው፣ ይጣፍጣል እንደዛ። ከዛ ደግሞ ጨው 2 ማንኪያ ጨው አደረኩኝ እና ከዛ እቺ የምታቃጥለዋን ትንሽ በርበሬዋን ነገር አደረኩ ማለት ነው። ከዛ ይሄንን አንድ ላይ እንደዚህ አቀላቅለውና ትንሽ ለ2 ደቂቃ እንዲበስል አደርገዋለሁ። ከዚህ ቀጥሎ ይሄ ከበሰለ በኋላ ሳልሳውን ነው የምንጨምረው ማለት ነው። አሁን እዚህ ጋር
ሳልሳ ወይም ቶሜቶ ፔስት የሚባለው ነገር እንጨምራለን። እናገበላልጣለን። እዚህ ጋር ትንሽ እንዲደባለቅልን ትንሽ ውሃ ጠብ እናደርጋለን። ኦኬ አሁን ይሄንን ከስጋውና ከሳልሳ ወይም ከቶሜቶ ፔስቱ ጋር ለ5-6 ደቂቃ ውሃ ጠብ እያደረኩኝ እንደዚህ አቁላልቸዋለሁ። እዚህ ጋር እንግዲህ ቅመማ ምኑንም መቅመስ ያስፈልጋል። የሚያስፈልገው የጎደለው ነገር ካለ መጨመር ነው። ከዛ አሁን ይሄ ቅድም ያሳየኋችሁን ማሪናራ ሶስ እሱን እዚህ ላይ እንደዚህ አድርገን እንጨምራለን ማለት ነው። ከዛ እሱንም እናደበላልቀዋለን። ከዛ በኋላ ቅድም ቁንደ በርበሬ ሳልጨምር ረስቻለሁ። እዚህ ጋር አሁን ቁንደ በርበሬ እናደርጋለን። ቁንደ በርበሬ እንግዲህ ሁሉም ነገር ያጣፍጣል፣ ደስ ይለኛል እኔ። እዚህ ጋር ጨው ምንም ከጎደለው መጨመር ይቻላል እና ትንሽዬ ማር ወይም ስኳር ትንሽ 1-2 ጠብታ እናደርጋለን። ለምን ቲማቲሙ ትንሽ አሲድነት ስላለው እሱን ብሬክ ያደርግልናል ጣፋጭነቱ ማለት ነው። ስለዚህ ለዛ ነው የጨመርኩት። አሁን ይሄ ትንሽ እንደዚህ ከተንተከተከ በኋላ 1 ብርጭቆ የሚሆን ወር 1 ካፕ የሚሆን ውሃ ሙልት አደርገዋለሁ ማለት ነው። ያ እንግዲህ 1 ብርጭቆ ተኩል የሚሆን ውሃ እንደዚህ አድርጌ ራሱን ችሎ እንዲንተከተክ እንጠብቀዋለን ማለት ነው። እንግዲህ ደግሞ ስጓችን እየተንተከተከ እያለ የላዛኛችን ውሃም ደግሞ ፈልቷል። ስለዚህ እሱን እዚህ ውስጥ ብዙም መብሰል የለበትም፣ ምክንያቱም ኦቨን ውስጥም ገብቶ ስለሚበስል ትንሽ እዚህ ውስጥ እንዲቀቀል እናደርገዋለን። ከዛ እናወጣዋለን ትንሽ በሰል ካለ በኋላ ማለት ነው። ያው ላዛኛችን እንደምታዩት ስጓችን ማለት ነው እየደረሰልን ነው። ይሄንን ይመስላል። አሁን ይሄንን እናወጣውና ላዛኛችን ላይ ለማደባለቅ እንሞክራለን። እናሳያችኋለን እንዴት እንደሚሰራ አሳያችኋለሁ። ኦቨናችንን 380 ፕሪሂት እየሆነ ነው። 380 ዲግሪ ፋራናይት ማለት ነው። እና እንግዲህ እንደምታዩት ነው። አሁን እንግዲህ ደግሞ እሱን አውጥተን እንግዲህ አሁን ስጓችንም ደርሷል። ላዛኛውም ተቀቅሎ ወጥቷል። እንግዲህ አሁን እንዴት አድርገን አሴምብል እንደምናደርገው አሳያችኋለሁ ማለት ነው። መጀመሪያ ስጎውን ከስር አደርጋለሁ እኔ ሁሌ እዚህ ጋር መጀመሪያ በደንብ አድርጌ እንደዚህ አዳርሳለሁ የፓስታ እቃችንን ማለት ነው። ከዛ በኋላ ፓስታውን እዚህ ጋር እደርባለሁ እዚህ ነው የምናደርገው። ከዛ በኋላ ይሄ ሪኮታ ቺዛችን እዚህ ጋር አለ፣ ግን እንቁላሉን እዛ ውስጥ ነው ሰብሬ የማደባልቀው። ሜክ ሹር 1 እንቁላል 2 እንቁላል ቢሆን ጥሩ ነው። እና ይሄንን በደንብ አድርገን ከሪኮታ ቺዝ ጋር እናቀላቅላለን። ሪኮታ ቺዝ የትኛውም ግሮሰሪ ይገኛል። ይሄ ፓስታውን ትንሽ ክሪሚ ያደርገዋል፣ በደንብ እንዲያያዝ ያደርገዋል፣ ጥሩ ጣዕምም ይሰጠዋል። ስለዚህ በደንብ እንደዚህ አድርገን እናቀላቅላለን ማለት ነው። ሪኮታችን ላይ ትንሽ ጋርሊክ ሮዝሜሪ እና ቁንደ በርበሬና ጣሊያን ሲዝኒንግ አድርጌበታለሁ። ከዛ እሱንም በደንብ እንደዚህ አድርገን ያው ስሙዝ እስኪሆን ድረስ ከእንቁላሉ ጋርና ከቅመሙ ጋር ተቀላቅሏል። አሁን እንግዲህ ፓስታችን እዚህ ጋር አለ። እንደዚህ ሌየር ነው የምናረግበት ማለት ነው።
ይሄንን እንደዚህ በደንብ ድምድም እናደርጋለን። ከዛ ሌላ ሶስ እንጨምራለን። እኔ እንግዲህ እናንተ የሚያስፈልጋችሁን ያህል ስጎ ማድረግ ትችላላችሁ። እኔ ግን ስጎ በደንብ ሲኖረው ነው ደስ የሚለኝ ፓስታ። እንደዚህ ላዛኛ በተለይ ድርቅ ሲል ብዙም አልወድም፣ ግን እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። አሁን ደግሞ ሞዘሬላ ቺዙን እዚህ ጋር እንደዚህ እናደርጋለን ማለት ነው። ከሞዘሬላ ቺዙ ቀጥሎ ደግሞ ፓርሜዛን ቺዝ እንደዚህ እናደርጋለን። አሁን መልሰን ምንድነው የምናደርገው? ፓስታውን ነው ምንደርብበት ማለት ነው። በሴም ወይን ቅድም እንዳደረግነው ማለት ነው። አሁንም ሪኮታ እንደዚህ በደንብ እናዳርሰዋለን ፓስታው ላይ። ከዛ ስጎውን እናደርጋለን። እሱንም እንደዚሁ እናቀላቅለዋለን። ከዛ ቺዛችንን ሞዘሬላ ቺዝ እናደርጋለን። ፓርሜዛን ቺዝ እናደርጋለን። ከዛ ደግሞ እንደዚሁ መልሰን እናደርጋለን ማለት ነው። ሁሉን አድርገን ስንጨርስ የፋይናሉ ፓስታችን ካለቀ በኋላ ደግሞ እናሳያችኋለን ተመልሰን መተን። እንደምታዩት ላዛኛችንን አቀላቅለን ጨርሰናል። አሁን እንግዲህ ወደ 385 ዲግሪ ኦቭናችንን አድርገነዋል። ይሄንን ላዛኛ ከ25 እስከ 30 ደቂቃ እናበስለዋለን እና እንመለሳለን። እንግዲህ ላዛኛችንን ኦቭን ውስጥ ከተነዋል። ግን ቅድም ሳልነግራችሁ ያለፉት ነገር ቢኖር ላዛኛውን ከመክተታችን በፊት በፎይል በደንብ አድርገን መሸፈን አለብን እና ለ20 ደቂቃ በ380 ዲግሪ ከበሰለ በኋላ እንደገና ፎይሉን እናነሳና ለሌላ 10 ደቂቃ እናበስለዋለን ደረቅ እንዲልልን ማለት ነው። አሁን ከላዛኛችን ጋር ምን መብላት እንችላለን ብለን ስናስብ ትንሽ ቀለል ያለ ላዛኛውን ቀለል የሚያደርገው ነገር ሰላጣ ነው። ሰላጣ ልክ በሀገራችን ስታይል አይነት ሰላጣ እንሰራለን። ይሄ እንግዲህ ይሄ ምን አይነት ሰላጣ ነው? ሬድ ሌተስ የሚሉት ነው እዚህ ሀገር፣ ግን ቀይ ሰላጣ የሚባለው ነው። ይሄንን እንግዲህ እንደዚህ አድርገን እንከትፍና ከዛ ልክ ሀገራችን እንደሚሰራው አይነት ሰላጣ ነው የምንለው። ሽንኩርት፣ ቲማቲም፣ ቃሪያ እናደርግበታለን። ቀለል ያለ ነው። ድሬሲንጉ ደግሞ ስንሰራ በሎሚ አንድ ሎሚ የተጨመቀ ሎሚ ያለኝ፣ ከዛ በኋላ ኦሊቭ ኦይል፣ የሽንኩርት ፓውደር፣ የነጭ ሽንኩርት ፓውደር፣ ቁንደ በርበሬና ጨው አድርገን እንቀላቅለውና ከዛ ሰላጣችንን እንሰራለን ማለት ነው። ድሬሲንጉን ለመስራት እዚህ ጋር የአንድ ሎሚ ጭማቂ ያለን፣ ከዛ በኋላ ኦሊቭ ኦይል እንጨምራለን። ሜቢ 1-2 ኤክስትራ ቨርጂን ኦሊቭ ኦይል ነው ይሄ። ከዛ ይሄንኛው ጋርሊክ ፓውደር ነው፣ ግማሽ የሻይ ማንኪያ ጋርሊክ ፓውደር፣ ግማሽ የሻይ ማንኪያ ደግሞ የሽንኩርት ፓውደር። እናንተ የምትፈልጉትን ቅመሞች ማድረግ ትችላላችሁ። አንደኛ ስለ ሳላድ ድሬሲንግ ልነግራችሁ የምፈልገው በተቻላችሁ መጠን እቤት የተሰራ ቢሆን ጥሩ ነው። ከሱቅ የምትገዙ ከሆነ ግን በደንብ ውስጡ ያለውን ነገር እያያችሁ ግዙ። ቢኮዝ ብዙ ነገር ስለሚያደርጉበት ማለት ነው ላዩ ላይ። እንደዚህ ሲምፕል የሆነ እዚህ ጋር ጨው እንጨምራለን እንደዚህ አድርገን። ከዛ በኋላ
በቃ ቀለል ያለ ፓስታውን እንትን የሚያሸንፍ ይሆናል ማለት ነው። ይሄንን እንደዚህ በደንብ አድርገን እንቀላቅለዋለን። አሁን ይሄ ከሳላድ ድሬሲንግ መሰለልን ማለት ነው። ይሄ ነው። አሁን እዚህ ጋር እንመጣና እናቀላቅላለን ሳላዳችንን። ሰላጣውን እንከታለን። ከዛ በኋላ ቲማቲማችንን እንከታለን። ሽንኩርታችንን እንከታለን። ቃሪያችንን እንከታለን። እዛ ይሄንን ይመስላል ሰላጣው። በጣም ቀለል ያለ ሰላጣ ነው፣ ብዙም ጣጣ የሌለው። አሁን ድሬሲንጉን ብቻ ነው የምናደርግበት ማለት ነው። እና ቀለል ያለ የሀበሻ ሰላጣ ከላዛኛ ጋር የሚሄድ ነው ማለት ነው። ነትን ደርሷል። ይሄንን ይመስላል። እዚህ ጋር እንደዚህ እናስቀምጠዋለን። ቀዝቀዝ ካለ በኋላ እንቆራርጠውና ከዛ በኋላ እናቀርብላችኋለን ማለት ነው። እሺ አሁን እንግዲህ ላዛኛችንን አውጥተነው አቀዝቅዘነዋል እና እንደዚህ አድርገን እንቆርጠዋለን ማለት ነው። ስኩዌር እንዲሆን ማለት ነው። ከዛ ሰርቭ ነው የምናደርገው ይሄንን ማለት ነው። ኦኬ ላዛኛውን የቆረጥነውን እናወጣዋለን። ይሄንን ይመስላል። ከዛ ደግሞ ትንሽ ሰላጣችንን ቅድም የሰራናትን ከአጠገቡ እናደርጋለን። እንደዚህ አድርገን ትንሽ ፓርስሊ እናደርግበታለን። አሁን እንግዲህ ይሄ ለመበላት ሬዲ ነው ማለት ነው። በጣም አመሰግናለሁኝ ስላያችሁልኝ ተመልካቾቼ። እግዚአብሔር ከእናንተ ጋር ይሁን። በጣም አመሰግናችኋለሁ። መልካም ሳምንት ይሆንላችሁ። ምግቡን ከሰራችሁት ሌትሚኖ ሼር፣ ኮሜንት፣ ሰብስክራይብ በማድረግ እንድትተባበሩኝ አሁንም እጠይቃችኋለሁ። እንግዲህ እግዚአብሔር ከእናንተ ጋር ይሁን። መልካም ሳምንት